listen to me. Almost አለማችን ላይ የሚገኙትን በአቅራቢያቸው የሚገኙ ሰዎችን በተጠይቋቸው የትኛውም ስኬታማ ሰው ከጀርባው ያሳለፈው ሀቢት አለ የሆነ ልምድ። በጣም ብዙ ሰዎችን ብትመለከቷቸው ፕሮድካስታቸውን ብታዩ በህይወታቸው ውስጥ እጅግ በጣም ከባድ የሚባሉ ነገሮችን ያሳለፉ ሰዎች ናቸው። በህይወታቸው ውስጥ ከሚናገሩት ከሚያወጡት ቃል እነሱ አሁን ላይ ቆመው ከሚናገሩት ነገር በጣም ብዙ ነገሮችን ልትማሩ ትችላላችሁ። ግን በዛሬው ቪዲዮአችን ላይ እጅግ በጣም የለወጠኝን አንድ ትልቅ መጽሐፍ ይዤላችሁ ቀርቤያለሁ። Almost Benny Channel በዚህኛው ቻናላችን ላይ የትኛውንም አይነት የመጽሐፍ ሪቪው ሰርተን አናውቅም። ግን ደግሞ ዛሬ እጅግ በጣም የወደድኩትን ልቤ የተገዛለትን መጽሐፍ ለእናንተ ሪቪው መሰራላችሁ ይሆናል። አብራችሁን ቆዩ። መጽሐፍ አሁን እጄ ላይ ይገኛል። በዚህ ሰዓት ይህ መጽሐፍ አቶሚክ ሀቢት ይሰኛል። የለማድ ሃይለንድ ማለት ኦልሞስት ይህ መጽሐፍ እንደሚነገርለት ከሆነ ከ9 ሚሊዮን በላይ እትሞች የተሸጠ መጽሐፍ ነው። ይሁን በኒውዮርክ ታይምስ በከፍተኛነት ደረጃ ሽያጭን ያካሄደ መጽሐፍ ነው። መጽሐፍ ከመሸጡ በጣም ከመቸብቸቡ የተነሳ እኔ እጅ ላይ የሚገኘው መጽሐፍ 7ኛው እትም ሲሆን እጅግ በጣም የሚያስገርም መጽሐፍ ነው። ስለዚህ መጽሐፍ ዛሬ ሙሉ ሪቪው እሰራላችሁ ይሆናል። አብራችሁን ቆዩ። እኔ ሳነበው እኔ አንብቤው ከወደድኩት በጣም ምርጥ ከምለው ገልጽ ላይ ዛሬ ይዤላችሁ መጥቻለሁ። ኦልሞስት ይህንን መጽሐፍ የምትፈልጉ ሰዎች ካላችሁ መጨረሻ ላይ በምናገረው ነገር ግን እጅግ በጣም ይህንን መጽሐፍ ደግሞ እንድትፈልጉ ትችላላችሁ። እና እኔ ከወደድኩት ገልጽ ላይ፣ እኔም ከወደድኩት ምዕራፍ ላይ፣ እኔ ከወደድኩት ርዕስ ላይ ለእናንተ በጣም ምርጥ የምለውን አንድ ምዕራፍ ይዤላችሁ መጥቻለሁ። እና ያንን መጽሐፍ ሳላነበው እዚሁ በታሪክ እየተረኩላችሁ ከእኔ ከተማርኩት ውስጥ ዋና ሐሳብ ሜን ፖይንት የምለውን ለእናንተ አሰፍርላችኋለሁ። ወደ ቪዲዮ። ርዕሱም እንዲህ ይላል፣ ተነሳሽነት ብዙም ጊዜ ይጋነናል፣ የበለጠ ወሳኙ ነገር ግን አካባቢያችን ነው። ስለዚህ ርዕስ በጣም ብዙ ነገር አወራችኋለሁ። ወደ ታሪኩ። ታሪኩ እንዲህ ብሎ ይጀምራል። አንዲት ሴት ናት፣ እኔን እንደ እብድ አድርጎ ቆጠሩኝ ብላ ትጀምራለች። የሆነ ሀሳብ ባመጣችበት ሰዓት ነው እንዲህ ብሎ የተናገሯት። ይህን ታሪክ የጀመረው በአንድ ሆስፒታል ውስጥ ሲሆን አንድ የሆነ ሀሳብ የሆነ ሴት ስታመጣ ነው። ይህም ሀሳብ እንዲህ ይል ነበር፣ በእኛ ሆስፒታል ውስጥ አንድ ነገር መሸጥ አለበት አለች። ነገር ሁሉ የጀመረው እንዲህ ብላ ስትናገር ነው። እኛ ሆስፒታል ውስጥ እኛ ወደምንመገብበት አዳራሽ ውስጥ በጣም ብዙ ውሃዎች መሸጥ አለባቸው ብላ ስትናገር ነው። እና በጣም ብዙ ሰዎች እንዲህ ብሎ ነቀፏት። ይሄ ሆስፒታል እኮ አይደለም ለትርፍ አይደለም የሚያቋቋም ነው፣ ይሄ እኮ ሆስፒታል ነው ምናምን ብለው እየነቀፉ ይነግሯት ነበር። ግን ያቺ ሴት አንድ ድሪም ነበራት። ያም ሀሳቧ ያም አላማዋ እንዲህ ነበር፣ በሆስፒታል ውስጥ የሚገኘውን የውሃ አቅርቦት እጅግ በጣም ማስፋት ነበር። ሲቀጥልም ደግሞ የሆስፒታሉን ገቢ እንደዛውም እንደመጨመር ነበር። እንዲሁም ለከስተመሮቹ ለነሱ ክላይንቶች በጣም ምርጥ የሆነ አቀባበል እንዲያደርጉላቸው እና በአካባቢያቸው ውሃን በቀላሉ እንዲያገኙ ማድረግ ነበር የእሷ አላማ። እና እሷ አንድ ነገር አደረገች። ባካችሁን ፍቀዱልኝ ይህንን ነገር እናድርገው እና ለውጡን እንመልከት፣ ለውጥ ከሌለው ማቆም ትችላላችሁ አለቻቸው። የእሷ አላማ እና የእሷ ግብ የሆነው ነገር ሆስፒታሉን ትርፋማ ማድረግ እና እንዲሁም የተለያዩ በጣም ብዙ የሚባሉ የውሃ አቅርቦታቸውን በጣም ማስፋት ነበር የእሷ አላማ። ያንን ነገር ለማድረግ እጅግ በጣም ጣረች። ከዛ በኋላ በስተመጨረሻ ፈቀዱላት እና በመጀመሪያ ጊዜ ላይ የውሃ አቅርቦቱ እጅግ በጣም ያነሰ ነበር። ሲጀመር ውሃ በሆስፒታል ውስጥ በሆስፒታል ካፌ ውስጥ አለ፣ ግን ደግሞ ያንን ውሃ የሚጠቀመው ሰው የለም። ለምን? ያ ውሃ የሆነ የተደበቀበት ቦታ ላይ ሆኖ ነው የሚቀመጠው እና ያንን ውሃ የሚያገኙበት ሚስጥር ምንም አይነት የለም። እና የተለያዩ ሰዎች ከውጭ ነበረ ውሃ እየገዙ የሚያመጡት፣ ከውጭ ነበረ የሚገበያዩት። እና ያንን ነገር ለማቅረብ ነው ያሰበችው ዋና አላማዋ። ይህም ታሪክ የሚገናኘው እጅግ በጣም ከሚገርማችሁ ነገር አንዱ ከቢዝነስ ጋርም እያያያዘችው ነው የተናገረው በዚህ መጽሐፍ ላይ። ታሪክ የሚያያዘው በዚህ መጽሐፍ ላይ ሲናገረው ከቢዝነሳችን ጋር እያያዘ ነው እየተናገረ ያለው። ሀቢትም ቢዝነስንም አብሮ እያካሄደ ከዛ በኋላ ምን ሆነ መሰላችሁ? ያቺ ሴት ማድረግ የምትፈልገውን ነገር አደረገች። በሆስፒታል ውስጥ እጅግ በጣም ብዙ ውሃዎችን አመጣች።
እና ያቺ ሴት ሐሳቧ በሙሉ ተሳካላት ለክ እንደመጀመሪያው አላደረገችም ነበር መጀመሪያ ያኛው ውሃ በሆነ በተደበቀ ስፍራ ላይ የሆኑ የተወሰነ ሰዎች በሚያዩበት ስፍራ ላይ ነበር ያ ውሃ የተቀመጠው ግን አሁን ላይ ሴትየዋ ስትራቴጂዋን ቀይራ በተለያዩ ቦታዎች ላይ ውሃዎቹን ማስቀመጥ ጀመረች በየኮርነሩ በየኪችን ቤቱ በየሰው የመግቢያ ቦታ ላይ እና በተለያዩ በጣም ብዙ በሚባሉ ቦታዎች ላይ የውሃ አቅርቦቷን ማስቀመጥ ጀመረች እና በዛ ሆስፒታል ውስጥ የሚገኙ ሰዎች ያንን ውሃ በደጋጋሚ ይመለከቱ ጀመረ ያቀን ምክንያታቸው አንስቶ እስከ ትላልቅ ምክንያታቸው ድረስ ይጠቀሙት ነበር የሷን ውሃ እያመጡ ኦ ይሄ ውሃ እኮ አለ እዚህ ያሉ ቶሎ ብለው ገዙት ነበር አካባቢያቸው ስላለ ራሱ ጥም በአፋቸው ውስጥ ይመጣ ነበር ከየትኛውም ጊዜ በላይ በሆስፒታል ውስጥ የሚገባው ገቢ እጅግ በጣም እየበዛ መጣ ሰዎቹ እጅግ በጣም እየረዳቻቸው መጣ እነሱ ውጭ ወጥተው ገዝተው በድጋሚ እስከሚገቡ ድረስ ማሆኑ ነገሮች እየተፈጠሩ ያስቸግራቸው ነበር በጣም ብዙ ሰዎች እየተጎዱ ያስቸግራቸው ነበር ግን በስተመጨረሻ ችግራቸውን በመቅረፍ እሷ ለተለየ ነገር ልታደላቸው ሞክራለች ይህንን ነገር በማድረጓ በቢዝነሱ ዓለም ውስጥ እጅግ በጣም ትልቅ ቦታ ልትይዝላለች አሁን ከታሪኩ ባክና አድርግና አንድ ነገር ላስታውሳችሁ እዚህ ጋር እሷ ሁለት ነገሮችን ልታማካኝልን ፈልጋለች ኦር መጽሐፉ አንድ ነገር ያሳየን ሞክሯል በሁለት አቅጣጫ ሀቢትንና ቢዝነስን እንዴት ብላችሁ ብትጠይቁኝ ሀቢት እዚህ ጋር ብንመለከተው አከባቢያችን ምንመለከተው ነገር በአከባቢያችን ያለው ነገር እኛን እንደሚስበንና እኛን እንደሚገዛል ያሳየን ሞክሯል በዚህ መጽሐፍ ላይ ሲናገረው እንዲህ ብሎ ነበር በተለያዩ ኮርነሮች ውስጥ በተለያዩ ቦታዎች ውስጥ በኪችን ውስጥ በተለያዩ ቦታ አይን ላይ በሚውሉ ቦታዎች ላይ ያንን ውሃ አስቀምጠው ነበር ብላለች ሴትዮዋ ከዛ በኋላ ያንን ውሃ በማስቀመጧ እጅግ በጣም ብዙ ሰዎች ያንን ውሃ ይጠቀሙት ጀመር ከበፊቱ ፍጆታ ይልቅ በራሳችን ስታይል ብንወስደው እንኳን አንድ ነገርን ያመለክተናል ከሚጥቅም ከሚያጨስ ከሚጠጣ ስለሌላ ነገር ከሚያስብ ሰው ጋር ስለ እድገት ከማያስብ ሰው ጋር የምንል ከሆነ እንዲያን ነገሮችን ነው የምናስበው ኦልሞስት የምንመለከተው ነገር ነው ያን እያደረጉ የነበሩ ሰዎች ውሃውን ሲመለከቱት ሲገቡም ሲወጡም ሲራመዱም ውሃውን ይመለከቱታል እና ያንን ውሃ በጣም ይፈልጉታል ለምን በጣም አዳፕት እያደረጋቸው መጣ በቀኑላቸው እየተመለከቱት መጡ በዚህ ምክንያት እነሱ ያንን ውሃ ለመግዛት ምንም አይነት ሳማካኝ ነው እየገባ ያሉት ሲጀመር ወደዚህ ላይፍ መግባት አንፈልግም ወደሚቀም ወደማጨስ ወደመጠጣት ላይፍ መግባት አንፈልግም ሰውነንና ግን በምንመለከተው ኢንቫይሮንመንት የመሳበቀማችን ደግሞ እጅግ በጣም ብዙ ነው ሰውነን እንሸነፋለን ሰውነን ቀምናታለን በዚህ ምክንያት በጣም ብዙ ነገሮች ሊያመጡን ይችላሉ በሁለተኛ ደረጃ ደግሞ የተመለከትኩት ቢዝነስ በሚለው ሐሳብ ላይ ነው ኦልሞስት ቢዝነስ በሚለው ሐሳብ ላይ እጅግ በጣም ተንተናልን አለች ደስ ከሚለው ነገር አንዱ የቢዝነስ አይዲያን እጅግ በጣም አግብቷለች ሰውም ተደራሽነት አግኝታለች ለራሷም ቢዝነሷን በደንብ ሰርታለች ለሆስፒታሉ ትልቅ ትልቅ የሚባል ኢኮኖሚ ከፍታ አሳይቷለች ለሆስፒታሉ በዚህ ምክንያት የቢዝነስ ስትራቴጂዋም እጅግ በጣም የተለየ ነው almost ይሄ መጽሐፍ አቶሚክ ሃቢት የተሰኘው መጽሐፍ በጣም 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 የሚጠቅማችሁ መጽሐፍ ነው ይሄ መጽሐፍ ከሚያጠነጥናቸው ነገሮች መካከል የመጀመሪያዎቹ በቢዝነስና በተለያዩ ሃቢቶች መካከል ላይ ነው almost አቶሚክ ሃቢት ሲባል ራሱ የልማድ ኃይል እንደማለት ነው እና በልማዳችን ውስጥ በጣም ብዙ ነገሮችን ልናዳብር እንችላለን እኔ ስለዚህ መጽሐፍ በጣም ብዙ ነገር መናገር እችላለሁ ሲጀመር እኔ የትኛውን መጽሐፍ በሳምንት ውስጥ ጨርሼ አላቅም ግን ይህንን መጽሐፍ በሚገርም ሁኔታ በሳምንት ውስጥ ነው አንብቤ ጨርስኩት ኦ እንዴት በሳምንት ውስጥ 269 ምናምን ገጽ እንዴት በሳምንት ውስጥ ልጨርሶች አልክ በጣም እኮ ትንሽ ነው ብላችሁ ልትናገሩ ትችላላችሁ ኦልሞስት ግን የራሴ ነኝ የማውቀውና የኦንላይን ስራ አለ ፋሚሊ አለ ስፖርት አለ ማደርጋቸው በጣም ብዙ ድርጊቶች አሉ ለእናንተ ቪዲዮ መስራት አለ ያንን ሁሉ በመቋቋም ነው እዚህ ጋር ራሱ ቁጭ ብዬ እንኳን ስለዚህ መጽሐፍ ሪቪው ልሰራላችሁ የመጣሁት ኦልሞስት ኤዲተሮች ታውቁታላችሁ ቪዲዮ ኤዲት ማድረግ ምን ያህል ከባድ እንደሆነ እኔ እንኳን የሆነ እንደሌላው በጣም ትልቅ ኤዲተር ባልሆንም እንኳን በጣም የምችላቸው ዩቲዩብ ኤዲት የማድረግ ችሎታዎች አሉ እነሱን የማድረግ እንኳን በጣም ብዙ ሰዓት ይወስድብኛል ግን በጣም ብዙ አወራሁባችሁ
ስለዚህ መጽሐፍ በጣም ብዙ መናገር እንፈልጋቸው ነገሮች አሉ። ከነዚህ መካከል ከ9 ሚሊዮን ኮፒ በላይ ከመሸጡም በላይ እኔ ጋር የደረሰው እትም ደግሞ 7ኛው እትም ነው። ሲቀጥልም ደግሞ ከ ለምን መለከተው ሆነ በኒውዮርክ ታይምስ ከፍተኛ ሽያጭ የተቀናጀ መጽሐፍ ነው። እጅግ በጣም ያስገርማል። ሲቀጥልም ደግሞ የተጠቀሙት የመጽሐፉ ሽፋን እጅግ በጣም የሚለይ ነው። ዛስ ኢፒክ በሚያሽፋናቸውንም እጅግ በጣም ድጄላችኋለሁ። ቀላልና የተረጋጋ አሉታዊ ልምምዶችን መቀየር አውንታዊ ልምዶችን ማጎልበቻ መንገዶች ይላል። ኦልሞስት ደስ የሚል አባባል ያላቸው በጣም ትልቅ መፈክራዊ ቃል የተጠቀሙ ትላለህ። ለዚህ መጽሐፍ ከዚህም በላይ የሚገባው ቃል በጣም ቃል ያጥረኛል። ስለዚህ መጽሐፍ ለመናገር ጀርባውን ብንመለከት ጥቃቅን ለውጦች አስገራሚ ውጤቶች የሚል በጣም ብዙ ነገሮችን እንመለከታለን። የዚህ መጽሐፍ ደራሲ ጄምስ ክሊር ይባላል። ጄምስ ክሊር እጅግ በጣም የሚለይ ሰው ነው። ኦልሞስት ይሄንን መጽሐፍ ከመጽሐፉ በላይ በድርጅቶች በሰዎች በተለያዩ በግለሰቦች ደረጃ ስለ ሀብት የሚያስተምራቸው እጅግ በጣም ብዙ ትምህርቶች አሉት በድርጅት ደረጃ ማለት ነው። እና እጅግ በጣም የሚገርም ድርጅት እንዳለው ከተለያዩ የማህበራዊ ሚዲያዎች ላይ ሰምቻለሁ። ኦልሞስት ይሄንን መጽሐፍ የምትፈልጉ ኦር መግዛት ያልቻላችሁ ሰዎች ልትኖሩ ትችላላችሁ። ግን እድለኛ ሰዎች አጣፉ እና ይሄንን መጽሐፍ ራንደምሊ እዚህ ዩቲዩብ ላይ እዛው መርጬ የናንተን ስም በመመልከት በኮሜንት ላይ ይሄንን መጽሐፍ እፈልጋለሁ ኦር ደግሞ አቶሚክ ሃቢት የኔ ነው ብላችሁ ኮሜንት ስር ጻፉልኝ። በመቀጠልም ደግሞ ይሄንን ኮሜንት ካደረጋችሁ በኋላ ላይክ ያደረጋችሁ መውጣት እንዳትረሱ። ኦኬ ስሜ ካላብ ይባላል። ኦልሞስት ስለተለያዩ ስለ ኮንተንት ክሬተር እና ስለተለያዩ ስለ ኦንላይን ሚዲያ ማርኬቲንግ እጅግ በጣም ብዙ ቪዲዮዎችን ሰራለሁ እና እንዲሁ የተገናኘን የምናወራ ይሆናል። ኦልሞስት ዛሬ በአዲስ ቪዲዮ የገባችሁ ሶሻል ሊትኖር ይችላልላችሁ። አዲስ ከሆናችሁ ሰብስክራይብ ያደረጋችሁ እንዲሁም ደግሞ የዚህ ቻናል ጀርባ አጥንት ይሆናችሁ ስለኛ ኮንተንት በጣም ብዙ መታቁ ሶሻል ካላችሁ ደግሞ ላይክ ያደረጋችሁ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። እና ለዛሬ በዚህ ቪዲዮ እንለያያለን። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ሰላማችሁ እንደምድራሽዋ በዚህ ቲቪ ወዳችኋለሁ። ፒስ።